አመሰግናለሁ። እንደምን ዋላችሁ? ሰላም ናችሁ? ምን አቆረፋችሁ? አመሰግናለሁ እድሉ ስለተሰጠኝ። ትንሽ ስለ ኢትዮጵያዊነት፣ ስለ ሀገሬ እና እኔ ለሀገሬ ተስፋ ነው በሚል ሀሳብ የተወሰነች ነገር እንድናገር እድሉ ስለተሰጠኝ ብዙም ባይጠቅማችሁም እኔም የበኩሌን ትንሽዬ ነገር ላዋጣ በሚል ሀሳብ ትንሽ ነገር እናገራለሁ። አንድ ጊዜ ነበር አሉ እና ምን አልዋጡም እንዴ? አንድ ሰው ጦጣዎችን ሙዚቃ መጫወት አሰለጠናቸው። ኪቦርድ መጫወት፣ ጊታር መጫወት፣ ሳክስፎን መጫወት፣ ክራርና ማስንቆ መሆኑን እርግጠኛ አይደለሁም፣ ግን ጊታር መጫወት፣ ክራር መጫወት፣ ኪቦርድ መጫወት አሰለጠናቸው እና ኮንሰርት ለማሳየት አዳራሽ ውስጥ ገቡ። ኮንሰርቱ እንደተጀመረ እንደዚህ ከታዳሚዎቹ መካከል አንዲት እናት ልጇን ይዛ ተገኝታ ነበር እዛ እና ልጇ ሙዝ ይዛ ትበላ ስለነበር ከጊታሩን ከሚጫወተው አንዱ ጦጣ ወደ ሙዙ አየ ማለት ነው እና ወርዶ ስጭኝ አትስጭኝ ግብ ግብ ገጠሙ። የቀሩትም ጦጣዎች ከዚህ ወረዱ። ኮንሰርቱ ተበጠበጠ። ህዝቡ ከአዳራሽ ወጣ እና ሰውየው ተጠየቀ፣ ለምንድን ነው ሲሉት፣ ሰለጠኑ እንጂ አልተለወጡም አለ። ሙዚቃ መጫወት ሰለጠኑ እንጂ አልተለወጡም፣ የማንነት ለውጥ አላመጡም። ቴክኖሎጂ መጠቀም፣ መናገር፣ አደባባይን መጠቀም፣ ማህበራዊ ሚዲያን መጠቀም የሰለጠነ ግን ያልተለወጠ ማህበረሰብ የራሱ ያልሆነውን ነገር በመጠየቅ ሀገር በመጥበጥ በማወቅ ነው መጨረሻው የሚደመደመው። የትምህርት ዋና ዓላማው እንድንሰለጥን ሳይሆን እንድንለወጥ ነው። የአስተሳሰብ ለውጥ እንድናመጣ፣ የማንነት ለውጥ እንድናመጣ፣ እንድንደነቅ ብቻ ሳይሆን ዋናው ፕሮግራም እንድንሰለጥን ብቻ ሳይሆን ዋናው ፕሮግራም እንድንለወጥ ጭምር ነው ብዬ አስባለሁ። ከቀበሌ እስከ ቤተ መንግስት ብዙ ሰው ምን እንደሚጠቀም እንጂ ምን እንደሚጠቅም አያሰላም። እያንዳንዱ ሰው ተጠቃሚነቱን ብቻ ነው የሚያሰላው። ይህ ነገር የሚጀምረው ለራስ ካለ ትርጉም ነው ብዬ አስባለሁ። ሰው ለሀገሩ አንዳች ነገር መዋል የሚጀምረው እየኖርኩ ነው ወይ የሚል ጥያቄ መጠየቅ ከቻለና ለዛ ጥያቄ መልስ ማግኘት ከቻለ ነው ብዬ አስባለሁ። እኔ እየኖርኩ ነው ወይ? እየኖርኩ ለመሆኑ ማረጋገጫው ምንድን ነው? መብላቴ፣ መጠጣቴ፣ መልበሴ፣ መኪና መንዳቴ እየኖርኩ ለመሆኑ ማረጋገጫ ይሆናል ብሎ የሚል ሰው ካለ ለሱ መብላት፣ መጠጣት የመጨረሻ ስኬቱ ሊሆን ይችላል። ለእኔ ግን መኖር ማለት እኔ ስኖር የሚኖርና እኔ ሳልኖር የማይኖር ነገር ማኖር አለመኖር ነው ብዬ ነው ማለት ነው። መኖርህን ወይም መኖርሽን የምታረጋግጨው አንተ ስትኖር የሚኖርና አንተ ሳትኖር የማይኖር ነገር እያኖርክ ከሆነ አልኖርክም። የሰው ልጅ ኖሯል የሚባለው እሱ ሲኖር የሚኖርና ሳይኖር የሚኖር ነገር እያኖረ ከሆነ ነው። መኪና፣ ልብስ፣ ምግብ፣ እነዚህ ነገሮች በጠቅላላ እኛ ስንኖር የሚኖሩና ሳንኖር የማይኖሩ ጉዳዮች ናቸው። ይሄ ደግሞ ከኑሮ አይቆጠርም። ከዚህ አግባብ ከዚህ አንጻር ለሀገራችን ምን አደረግን የሚለውን ነገር ሳስብ ሰው ወደ ውጭ ማየት የሚችለው ዓላማ የሚባል ራዕይ የሚባል ነገር ሲኖረው ነው ብዬ አስባለሁ። ወደዚህ ሀሳብ እንደው እንድመጣ በደንብ እንድናገር ፊታችሁን ፈታ ብታደርጉልኝ እንዴት ጥሩ ነበር።
የአገሬ ልጆች እኔ በአይሮፕላን እንደምሄድ የሚያስገርመኝ ነገር የለም በምድር ላይ። እኔ አይሮፕላን ከቴክኖሎጂ ሁሉ ይገርመኛል። ከዛ በፊት እንደው አንድ ነገር ላጫውታችሁ። የዩኒቨርሲቲ አስተማሪ በነበርኩ ጊዜ ስለ አበላል አስተማርኳቸው። ባለስልጣኖችም ስለነበሩ እንዴት ይበላል። መቼም አትበሉም አልልም፣ ትበላላችሁ። አትብሉም አልልም፣ ብሉ። በቀደም ለታም የአንድ ሚኒስተር መስሪያ ቤት ሰራተኞችን ትንሽ ነገር ሳስተምር ነበር። አትብሉ አልልም፣ ብሉ። ግን ስትበሉ እንዴት ነው የምትበሉት? ያበላል አይነት ብዬ ጻፍኩ ማለት ነው ብላክቦርድ ላይ። ማር በእጁ ይዞ የሚያቅሰው ካለ ማሩን ከያዘ በኋላ በእጁ ጣት በኩል ይወጣል እና እንደዚህ ላስ ላስ ያደርጋል እንጂ እንዲህ እንዴት ይበላል? ሀገር እንዴት እንዲህ ይበላል? ሆስፒታሉን ያዙት፣ አጥሩን ትበላለህ እንጂ እንዲህ አጥሩን ሆስፒታሉን ትበላለህ? መንገዱን እንዴት ትበላለህ? እንደዚህ አድርገህ መንገዱ እንዴ ዝም ብለህ ትምህርት ቤቱን ይዘህ ዝም ብለህ አጥሩን ትንሽ ላስ ላስ ታደርጋለህ እንጂ እንዴት ትምህርት ቤቱን ጠቅላላ ትበላለህ? ብዙ ሰዎች ስራ ሲሰጣቸው በቀብዱ ነው እኮ ፕሮጀክቱ የሚጨርሱት። በቅድመ ክፍያው አጠቃላይ ስራውን ይጨርሱታል። ምን ማለት ነው? የአስር ሚሊዮን ብር ስራ ወስደው በሁለት ሚሊዮን ብር ከጨረሱት ምን ማለት ነው? የስምንት ሚሊዮን ብር ፒክአፕ መንዳት ስኬት አይደለም። በመሰረቱ ስኬት የሚጀምረው ለራስ ካለ ትርጉም ነው። ስኬት የሚጀምረው ለራስ ካለ ትርጉም ነው። ለስኬት የሚኖር ትርጉም የሚጀምረው ለራስ ካለ ትርጉም ነው ብዬ አስባለሁ። ወደ ሀሳቤ ልመለስና አይሮፕላን እጅግ በጣም ነው የሚገርመኝ። በአይሮፕላን ሲሄድ ከሚደንቀኝ ከሚገርመኝ ነገር አንዱ ካፒቴኑ የሚያወራበት አወራር። ካፒቴኑ አውስትራሊያም ሲሄድ እንደው ስንሄድ አላልቅ ብሎ ልንጠፋ ነበር መሰለኝ፣ ሆስተሶቹን እየጠራው አረ እየጠፋን ነው በአማርኛ እንግሊዘኛ ለመናደድ እራሱ አይመችም። እኔ ክፍለ ሀገር ልጅ ስለሆንኩ እንግሊዘኛ ይቸግረኛል፣ ለመናደድ እራሱ አይመችም። አረ እላለሁ እና ብቻ በኢትዮጵያ ኤርላይንስ ሲሄድ ደስ ይለኛል። እና ካፒቴኑ ሲያወራ ይገርምኛል፣ እንደዚህ ይላል። ክቡራንና ክቡራት መንገደኞቻችን፣ የስታር አላይንስ አባል በሆነው በኢትዮጵያ አየር መንገድ ለመብረር እንኳን በደህና መጣችሁ። እኔ ካፒቴን ዋና አብራሪያችሁ ገለ ይባላለሁ። አሁን ከዚህ ተነስተን ወደምንሄድ ወደ ዱባይ ወይም ወደ አውሮፓ ወደ አንድ ሀገር ይጠራል። የምንሄድበትም የጫማ ክፍታ ያለው እያለ ከዛ አየር ላይ ስለሚያጋጥመው ትንሽ ንቅናቄ ተርቡላንስ የተወሰነ ንቅናቄ በአየር ምክንያት ሊገጥመን ስለሚችል የአደጋ ጊዜ ቀበቷችሁ እንድትታጠቁ የበረራ አስተናጋጆች የሚሏችሁን ብሎም በጣም አየር ላይ ያለም አይመስልም መድኃኒዓለም ያን ሁሉ ግዙፍ ነገር እና እኔን ይዞ ሰው እንዴት እንዲህ ተረጋግቶ ያወራል? እንደው ምስጥ እንደው ግርም ነው የሚለኝ። እኔ እንደው አይሮፕላን ላይ ስወጣ ግርም ነው የሚለኝ እና የሚገርመኝ አንድ ቀን ከኡጋንዳ ስንመጣ እኔና ሚስቴ የኢትዮጵያ ኤርላይንስ ውስጥ ተሳፍረን እየበላን ነው። እንደተለመደው የተወሰነ ንቅናቄ ሊኖር ስለሚችል ብሎ ሳይጨርስ ንቅናቄው የተወሰነ ብቻ አይደለም፣ ወደ ላይ ወደ ታች፣ ወደ ላይ ወደ ታች። ምግቡ ተደፋ፣ ወንዱ ይጮኋል፣ ሴቱ ይጮኋል፣ ህፃኑ ይጮኋል። ጴንጤውን በኢየሱስ ስም ይላል፣ ኦርቶዶክሱ በስመ አብ ወልድ ይላል፣ አበሻ እዛ ያለው ሙስሊሙም በእምነቱ የሆነ ነገር ይላል። እማይለው ነገር የለም እና ካፒቴኑ የተወሰነ ይላል በዛ ውስጥ። እንዴ የተወሰነ የሚለው ምን እስክንሆን ድረስ ነው አልኩና ከተረጋጋ በኋላ አሰብኩ። ካፒቴኑ እንዲህ ቢልስ ወይኔ ተበላን ዛሬ፣ እኔ እንጃ ዛሬ አለቅን፣ ዛሬ መውጫም የለንም ጠፋን፣ ዛሬ ወየው ዛሬ ብሎ ቢ
ምን የሚሰማ ይመስላል? እኛ የኢትዮጵያ ልጆች የኢትዮጵያ መሪ ካፒቴኖች ነን። አገራችን የተወሰነ ንቅናቄ ገጥሟታል። ወዮ ብለን ህዝባችንን አስበረግግ የተወሰነ ጊዜ ነው። እንደዚህ አይቀጥልም። እንዳለም ይቀጥል እግዚአብሔር ብቻ ነው። እመኑኝ የኢትዮጵያ ጠላቶች እንደ ድንጋይ ዝም ይላሉ። እንደ ድንጋይ ቀጥ ይላሉ። እቺ ሀገር ሰነፍ የሰራት ዳንቴል አይደለችም። እንዲህ በቀላሉ የምትበተነው ለምንድን ነው? ይሄን ማወራላችሁ ካፒቴን የተሰጠውን ኃላፊነት አረጋግቶ ተርቡላንሱን ትንሽ አርጎ የተቀመጡ ሰዎች እምነትና ኮንፊደንስ እንዲኖራቸው አርጎ ነው ፕሌኑን የሚያበረው። ተስፋ እኔ ለሀገሬ ተስፋ ነኝ ብዬ ሳስብ ተስፋ ምንድን ነው የሚለውን ነገር የተወሰነ ነገር ለማሰብ ሞከርኩ። አንዳንዶች ተስፋ የምንፈልገው ነገር እንዲሆንልን የምንፈጥረው ምኞት ነው ይላሉ። ሌሎች ደግሞ በከፍተኛ ፍላጎት የታሸራይ ተለዋጭ ስም ነው ይላሉ ተስፋ። ሌሎች ደግሞ በማይበርድ የሐሳብ ሞገድ ውስጥ ልንደርስበት የምናስበው ፍጻሜ ነው ይላሉ ተስፋ። ሌሎች ደግሞ ቃል በቃል ሊፈቱት የሚፈልጉ ከልብ የሚመነጭ ከፍተኛ ፍላጎት የታለመ ግብ የሚጨበጥ ህልም ነው ብለው ይላሉ። ለኔ ግን ተስፋ እኔ ደግሞ ለሀገሬ ተስፋ ነኝ ብዬ ስል ተስፋ የድቅድቁ ጨለማ ሻማ የብርዱ ህይወት ሸማ ነው። ሰው ተስፋ በውስጡ ሲኖር እንደ ተስፋ ያለ የልብ ወጌሻ የለም፣ የክፋት ማስረሻም የለም፣ የብሩህ አይምሮ ማደሻም የለም። ተስፋ የብርድ ህይወት ሸማ የድቅድቅ ጨለማ ሻማ ነው። እልም ባለ ድቅድቅ ውስጥ በርቶ የሚታየን ብርሃን። አንዳንዶች ወይም ተስፈኞች በውጥረት ውስጥ የማይወጠሩ፣ በስጋት ውስጥ የማይንቀጠቀጡ፣ በሽብር ውስጥ የማይሸበሩ ብቻ ሳይሆኑ በውጥረት ውስጥ የጸና እና በስጋት ውስጥ የመውጫ በር የሚታያቸው፣ ጎርፍ ሲመጣ እያዩ መዋኘትና መንሳፈፍ እንደሚችል የሚያምኑ ተስፈኞች ናቸው። ተስፈኞች ናቸው። በዚህ ተቃራኒ ያሉት ተስፋ ቢስ የሆኑ ሰዎች ግን በኖ መርከብ ውስጥ ሆነው ማዕበሉ ቢገለብጠንስ ብለው የሚጠረጥሩ ናቸው። አሁን ያሉ ብዙ ግላዊ ህይወት ያላቸው ሰዎች እግዚአብሔር ለኢትዮጵያ አዘጋጀውን የኖ መርከብ ውስጥ ሆነው ማዕበሉ ቢገለብጠንስ በሚል ጥርጣሬ አለመተማመንም በብዙ ሰዎች ህይወት ውስጥ እንደሚዘሩ አውቃለሁ። ተስፋኛ የሆኑ ሰዎች ግን በድቅድቅ ጨለማ ውስጥ ብርሃን የሆኑ የሚታያቸው። በመሰረቱ የኢትዮጵያ ህዝብ ለሶስት ከፍለን ልናየው እንችላለን። ለሶስት ይከፈላል። አንደኛ ክፍል ኤ፣ አንደኛ ክፍል ቢ፣ አንደኛ ክፍል ሲ ተብሎ በየክፍል በየክፍላችሁ ግቡ ቢባል በየክፍል በየክፍላችሁ እንገባለን። እዚህ ውስጥ ያለን ሰዎች ለሶስት እንከፈላለን። የመጀመሪያዎቹ ሰዎች የተቀመጡ ሰዎች። የተቀመጡ ሰዎች የህይወትን ማዕበል መደፈቅ የማይፈልጉ ሌላ ሰው በሚከፍለው ቢል መኖር ጋባዥ ሆነው የሚኖሩ፣ በአጭር አማርኛ ህይወት በቴሌቪዥን የሆኑ ቁጭ ብለው ህይወት በቴሌቪዥን ናቸው። ፈንዲሻ እየበሉ ሀሳብ የሚሰጡ፣ አሁን ችግኙ ተገቢ ነው የሚሉ፣ ወደ ገንዘብ ብንቀይረው የሚሉ ቁጭ ብለው ሀሳብ ነው የሚሰጡት። የተቀመጡ ሰዎች ከምንም በላይ የሚፈሩት እግዚአብሔርንም መንግስትንም አይደለም፣ አሸናፊነት ነው። ምክንያቱም አሸናፊነት ኃላፊነት እንዲቀበሉ ያደርጋቸዋል። እነሱ ደግሞ የሌላ ሰው መከራና ዋጋ መቀበል አይፈልጉም። ተቀምጠው ህይወት ሲያልፍ መታዘብ ነው የሚፈልጉት። አሸናፊ ከሆኑ ይተቻሉ፣ ይነቀፋሉ።
ሁለተኛዎቹ ሰዎች የተሰረቁ ሰዎች ናቸው። የተሰረቁ ሰዎች የራሳቸው ቤት ኮንቴክስት የማይጥማቸው ሌላ ሰው የሚለብሰው ሌላ ሰው የሚኖረው ኑሮ ለመኖር የሚጓጉ ጧትና ማታ እንዲህ ብለው የሚኖሩ ሰው ቤት ናቸው። እንዲህ ብለው የነሱ ቤት የነሱ እናት የስብእና ልዕልና የሞራል ልዕልና የማንነት ልዕልና ሳይኮሩበት አንድ ኮንክሪት ውስጥ አጠና ጨምሮ ፒካፕ በሚገዛ የተጭበረበረ ኮንትራክተር ጂንስ የሚቀሙ እነሱ ቤት ያለ የሞራል ልዕልና ማያኮራቸው የተሰረቁ ሰዎች ሌሎችን መስለው መኖር የሚፈልጉ። ሶስተኛዎቹ ሰዎች የሚራመዱ ሰዎች ናቸው። ሸፋፋ መሆኑ የሚታወቀው የሚራመድ ሰው የተቀመጠ ሰው ሸፋፋ ይሁን አይሁን አታውቀው። የሚሄድ ሰው ይንሻፈፍ አይንሻፈፍ ታውቀዋለህ። በመሰረቱ የተቀመጡ ሰዎች እቤት ሶፋ ላይ ተቀምጣችሁ ታውቃላችሁ? እግራችሁን እንዲዘርግታችሁ ሶፋ ላይ እንዲህ ብላችሁ ተቀምጣችሁ ሲስተር ስትጠርግ የዘለለችው ቆሻሻ ታይቷችሁ አያውቅም? የተቀመጡ ሰዎች ከዳር እስከ ዳር ቆሻሻ ይታያቸዋል። የሚራመዱ ሰዎች ናቸው ቆሻሻ ማይታያቸው። አሁን በየጥጋጥቁ ቆሻሻ የሚታያቸው ሰዎች ሀገር አንድ ስቴፕ ወደፊት እንድትንቀሳቀስ የማይራመዱ ሰዎች ናቸው። ለኔ ለሀገሩ የሚጠቅም ዜጋ ማለት ለማሸነፍ የማይጫወት ያለማጭበርበር የሚጫወት ዜጋ ማለት ነው። ከዚህ በኋላ የሀገራችን ሕዝብ ለማሸነፍ አይደለም መጫወት ያለበት፣ ያለማጭበርበር ነው የተሰጠውን የህይወት ካርታ መጫወት ያለበት። እኔ ለሀገሬ ተስፋ ነኝ ብዬ ሳስብ ጎርፍ እየመጣ የሚታየኝ መንሳፈፍ ነው ብሎ የሚያምን እንደ ካፒቴኑ የተወሰነ ንቅናቄ አለ እናልፈዋለን ብሎ የሚል ከዚህ በፊት ምንም ባናደርግ ተጠቃሚ ብቻ ብንሆን። እኔ እኮ የሚገርመኝ ለምንድን ነው የምትማረው ብላችሁ ስትጠይቁት ያበላል ብሎ የሚማር ምህንድስና የሚማረው ሊበላ ነው፣ አካውንቲንግ የሚማረው ሊበላ ነው፣ ህክምና የሚማረው ሊበላ ነው። አብዛኛው ሰው ሊያበላ ሳይሆን ሊበላ ነው የሚማር። ሀገሪቷ ተግጣ አልቃለች። በመሰረቱ አንድ ምሳሌ እንዳሳይ ይፈቀድልኝ። ለማሳየት ይችላል አላበዛም። ሀገሬ ቻሌንጅ ውስጥ ነች ያለችው። ለእኔ ቻሌንጅ ግን የሀሳብ ኩል ነው፣ የእውነት ጌጥ ነው፣ የፍትህ ድምቀት ነው። አሁን ያለ የተነሳ ወጀብ ሀገሬን እንደ ኩል ያኩላት ይሆናል እንጂ በመሰረቱ ኢትዮጵያዊነት ከውስጥ በሆነ አሻራው ከውጭ የሚታይ ኩል ነው። ሴቶች ለመኳል ከውጭ ነው የሚኳሉት፣ ከውጭ ተኩለው ከውጭ ነው የሚታዩት። ኢትዮጵያዊነት ግን ከውስጥ በሆነ መነካት ከውጭ የምታዩት ኩል ነው። እጅግ በጣም ረቂቅ ስለሆነ አንድ ምሳሌ ላሳይ ይፈቀድልኝ። ፈቅዳችሁልኛል? እሺ። የኔ እናት እንደው ትፈቅድልኛል? በሷል። እሺ፣ አንቺ ታናሽ ስላለ የኔ እናት በአንቺ ምሳሌ ልስጥ። እኔ እስቲ ቦርሳ ያዝሽው እህቴ። አዎ፣ እኔ አንቺ ማጠገቧ ያለሽ ቦርሳውን ይዘሽ ነይ። አዎ፣ አዎ። እሺ፣ እስቲ አንቺኛዋ ነይ እዚህ ጋር እዚችኛዋ ጋር እንደወደቀ ሰው ሆነሽ ተኝ እስቲ። እንደወደቀ ሰው ሆነሽ ተኝ እስቲ። ይቅርታ አድርጊልኝ፣ ታናሽ ስለሆንሽ ነው የደፈርኩሽ። ትኝት እንደሱ ነው እንደ ሰው ሲወድቅ። እሺ፣ ና የኔ ወንድም፣ እንደው ላስቸግር የመኪና ቁልፍ ተቀበል ከአንዱ ላይ። እሺ፣ አንድ ሌላ ሰው ላስቸግር፣ ና አንተ ከኋላ ቁም። አዎ፣ ይህ ነገር ይረዝማል አይደል? ጠጋ ወደዛ፣ ወደ ልጅቷ ውስጥ በመስመር። አዎ፣ ሰው ለምን ተፈጠርኩ ብሎ ሲያምን እንዴት እንደሆነ ስኬት ትንሽ ነገር ለመናገር ፈልጌ ነው።
እዚህ መካከል መቼም ከብት ያለ አይመስለኝም። ሰው ነው እዚህ መካከል ያለ። እኔ ከብት ስላለው መብላት ለኔ ስኬት አይደለም። እኔ ከብት መጋዣ ስላለው መብላት ለኔ ስኬት አይደለም። ሰው ስኬት የሚለው ነገር ትርጉሙ የሚጀምረው ለማንነቱ ካለው መረዳት ነው። እኔ ብሎ የተፈጠርኩበት ዓላማ ለዚህ ነው ብሎ የሚያምን አንድ ማህበረሰብ ለሀገር ባለውለታ መሆን የሚችል። እኔ ተፈጠርኩት የወደቀ ትውልድ ለማንሳት የወደቀ ሀገር ለማንሳት ነው ብሎ የሚያምን አንድ ሰው እንደ ጃኬት እንደ አንድ ሲያምጥ ይሁን ግን አንድ ነገር ብሰ ዋው ነው አንተ ያን ነው አንተ ነው። ይቅርታ አርጉልኝ፣ ሐሳቤ እንደምትረዱልኝ ተስፋ አደርጋለሁ። ስኬት ማለት ዓላማችሁ ጋር የሚያደርሳችሁ የተቀናጀ ጉዞ ማለት ነው እንጂ አንድን ነገር በራሱ መያዝ ማለት አይደለም። ልብስ ቢኖረኝ መኪና ሲደመር የያዘችውን ቦርሳ እንደ ቤት ብቆጥረው እነዚህ ነገሮች ተደምረው የተፈጠርኩለትን ዓላማ እንዳነሳ ካላደረጉኝ በራሱ ቤትም ስኬት አይደለም፣ በራሱ መኪናም ስኬት አይደለም፣ በራሱ ልብስም ስኬት አይደለም፣ ምግብም ስኬት አይደለም። እኔ ምግቤ ሲደመር መኪናዬ ሲደመር ቤቴ ሲደመር ትምህርቴ ሲደመር የወደቀ ሀገር የወደቀ ትውልድ እንዳነሳ ካላደረጉኝ መኪናዬ ይዤ ሽቶ ተቀብቼ ሐሳብ 45 ግሬ እንደዚህ አድርጌ እቺ ሀገር እያልኩ ሐሳብ እንድሰጥበት ስኬት እሱ አይደለም። ስኬት አንድ ነገር መያዝ አይደለም። ስኬት ወደ ውጭ መኖር እንጂ ወደ ውስጥ መኖር አይደለም። ስኬት ለሌላ ሰው መኖር እንጂ ለራስ መኖር አይደለም። ለራስ መኖር ምኞት ነው። ስኬት ለሌላ ሰው መኖር ነው፣ ለሀገር መኖር ነው፣ ለትውልድ መኖር ነው። ሰው ለሀገር ባለውለታ መሆን የሚጀምረው እኔ ለምን ተፈጠርኩ ብሎ ማሰብ ሲጀምር ብዬ አስባለሁ። በራሱ አንድ ነገር መያዝ፣ ብዙ መኪና መያዝ፣ ብዙ ቤት መስራት ወይም ደግሞ ውጭ ሀገር መሄድ አሊያም ከዚህ ጋር ተዛማጅነት ያላቸው ዘመናዊ ልብሶች መልበስ ስኬት አይደለም። እኛ ለብሰን በልተን ጠጥተን እንድንሞት የተፈጠርን ተራ ፍጥረቶች አይደለንም። እኛ በአምላካችን ምሳሌ የተፈጠርን ድንቅ ፍጥረት ነው፣ ለሌላ ሰው የተፈጠርን ማለት ነው። አመሰግናለሁ። እግዚአብሔር ይስጥ። እንደው እንዳበዛውባችሁ ተስፋ አድርግ ና እኔ ለሀገሬ ተስፋ ነኝ ብሎ ሲነግረኝ አዘጋጁ። እኔ ለማን ነው የምኖረው? ለልጄስ ምንድን ነው ማስቀምጠው የሚለውን ነገር ሳስብ ነበር። እቺ ነገር ተናግሬ እንደው ልጨርስ። አንድ የጦር ጀነራል ሀገር ለመምራት ጠላትን ለመቅጠም ከሚያስፈልገው መሰረታዊ ነገሮች መካከል ዋንኛው ወታደር፣ ሁለተኛው ደግሞ የጦር መሳሪያ፣ ሶስተኛው ስለ ጠላት ያለውን መረጃ ብቻ ሳይሆን የድል ተስፋ ነው። በሁለተኛው ዓለም ጦርነት ወቅት የጀርመን ጦር ፔትሮግራድ የተባለችውን የሩሲያ ከተማ ለመቆጣጠር 900 ቀን የተዋጉት ከ900 ቀን በኋላ እንደማያሸንፉ ተስፋ ሲቆርጡ ሂትለር ለጦሩ መሪ በጦር ሜዳው ላይ ያዘዘው ራሱ እንዲያጠፋ ነው። የድል ተስፋ የሌለው መሪና ሰራዊት ቢዋጋ ማያሸንፍ። በሕይወታችሁ እጅግ በጣም የሚያስፈልጋችሁ ነገር ቢኖር ተስፋ ነው። ተስፋ ደግሞ እውን ሆኖ የምታዩት ከራሳችሁ ውጪ ማሰብ፣ ከራሳችሁ ውጪ መንቀሳቀስ፣ ከራሳችሁ ውጪ ማድረግ ስትጀምሩ፣ ለሌላ መኖር ስትጀምሩ ነው ብዬ አስባለሁ። ለምንድነው ሰዎች ተስፋ የሚያጡት? የፍቅር ማጣት፣ የትኩረት ማጣት፣ የልግስና ማጣት ብቻ ሳይሆን ድንገተኛ የሆነ ጥቃት በእነሱ ላይ ሲፈጸም ተስፋ መቁረጥና ጭካኔ፣ ብስጭት ውስጣቸው ሊገባ ይችላል። በእርግጠኝነት ግን አሁን ያለውን የሀገሬን ወጣት የሀገሬን ትውልድ ሳስብ የሰለጠነ ልክ እንደ ጦጣዎቹ ግን ያልተለወጠ ይበዛል። ውሮ
የቱንም ያህል አልጋ ላይ ብተኛ ጸጉሯ ቢለሰልስም ሲረግጧት ጥፍሯን ታወጣለች። ጥፍሯን ታወጣለች። ትምህርት፣ እውቀት፣ ስልጣኔ በክፉ ቀን ሰው ላይ የምናወጣውን ነገር እንዲህ ካልቆረጠልን ትምህርት አይደለም። በመሰረታዊ ደረጃ ትምህርት አይደለም ብዬ አስባለሁ። ስለዚህ በእርግጠኝነት እኛ መኖራችን በራሱ መገኘታችን በራሱ ለሚቀጥለው ትውልድ ለሚቀጥለው ሀገር ስኬት ለሀገራችን ተስፋ ነው ብዬ አስባለሁ። በደንብ እርግጠኛ ሁኑልኝ። የተደረገብንን ሳይሆን የተደረገልንን እያሰብን ለሀገራችን መልካም የሆነ አስተዋጽኦ እናደርጋለን ብዬ አስባለሁ። እቺን ተናግሬ እጨርሳለሁ። ባለፈው ሰሞን አንድ ነገር ስናገር ነበር። እንደ ኢትዮጵያ ፖለቲካ መግቢያ ብቻ ኖሮት መውጫ ሳይኖረው እስከ መቼ ነው የምንኖረው? ደግሞ ኢንትራንስ ብቻ ነው ያለው መውጫ የለው። መውጫ ደግሞ የሌለው ለኢህአዴግ ባለስልጣን ብቻ አይደለም፣ ለተቃዋሚም ነው። ይኸው ከንጉሱ ዘመን ጀምሮ የሚቃወሙ ሰዎች እስካሁን ይቃወማሉ። በኃይለስላሴ ይቃወማሉ፣ ደርግን ይቃወማሉ፣ መለስን ይቃወማሉ፣ ኃይለማርያምን ይቃወማሉ፣ ዶክተር አብይን እየተቃወሙ ነው። ገና ከኖሩ ይቃወማል። የኢህአዴግስ ባለስልጣን አምባሳደር ሆኖ ይወጣል። እነሱን ምን አድርገን እናስወጣቸው? ተቃውሞ እስከ መቃብር ነው እስከ ስልጣን ነው ብዬ ስጠይቅ ነበር ቁጭ ብዬ። እነዚህ ሰዎች ወይ ካልሞቱ ወይ ባለስልጣን ላይ ካልወጡ ተቃውሞ ያቆሙ። እኔ ይህች ሀገር መውጫ በር ያስፈልጋታል ብዬ ነው ማስብ። በቃ ደህና ዋሉ። ጠቅላይ ሚኒስትር 10 ዓመት ብቻ አይደለም መቀመጥ ያለበት፣ ተቃዋሚም ራሱ 10 ዓመት ብቻ ነው መቃወም ያለበት። ከ10 ዓመት በላይ አንድ አይነት ሀሳብ እንኳን በሌላ ሰው ፊት ነው ማየት የምንፈልገው። ምን ነው ፈራችሁ? እንጉ ወጣቶችን ሰሞኑን ሳስተምር ነበር። 35,000 ወጣት እናንተ የኢህአዴግ አጠና አይደላችሁም ብዬ ጻፉ ስል ነበር። ምን ነው አትፍሩ እኔ ላልኩት። አሁን ያለው ወጣት ለሀገሩ ምንም ማበረከት ያልቻለው የኢትዮጵያ ትምህርቱ በራሱ ወይ ስኪል አይደለም፣ ወይ ኤክስፒሪየንስ አይደለም፣ ወይ ናውሌጅ አይደለም። ኢዝ ኮልድ ኢዝ ዘ ብራንች ኦፍ ናቹራል ኮልድ ብቻ። አንድ ነገር ዜጋን ሊያፈራ የሚችለው ከኢዝ ኮልድ መውጣት ሲችል ብቻ። ግን አንድ ነገር ምን እየተናወጠ ተስፋ አልኳችሁ። ጎርፍ ሲመጣ መንሳፈፍ እችላለሁ ብላችሁ ካመናችሁ፣ አሁን እኛ ያለነው በኖህ መርከብ ውስጥ ነው። ማዕበሉ ይገለብጠናል ብለን አንሰጋም፣ ምክንያቱም የማዕበሉ ጌታ ከኛ ጋር አለ። ሰላም ናችሁ? ስለዚህ ከዚህ በፊት ለሀገራችን ያላደረግናቸው እኔም ዝም ብያለሁ። ከዚህ በፊት በጣም ዝም ብዬ ነበር፣ ካሁን በኋላ ግን ዝም አለ። ዛሬ አንድ ጽሑፍ ስጽፍ ነበር ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን። የኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ። ቀጥዬ አንድ ነገር ጻፍኩ። የኢትዮጵያ ነጋዴዎች ፀሐይ መጥቷችሁ ዝናብ ወርዶባችሁ እንደ ሌባ ስለተቆጠራችሁ ይቅርታ ጠይቃለሁ። ሰው ለሀገሩ ተስፋ መሆን የሚጀምረው የሌላውን ክሬዲትም የሌላውን ጥፋት የራሱንም ጥፋት መቀበል እና ማመን ሲችል ነው ብዬ አስባለሁ። ወደ ሌላ ሰው ትራንስፈር ማድረግ፣ በደልን ማስተላለፍ፣ የቂም ውርስ ማውረስ ሰለሞን ከዳዊት የወረሰው ዙፋን ብቻ ሳይሆን ቂምም ነው። ከኛ ሀገር ብቻ ሳይሆን የተቀበልነው ቂምም ነው። የኔ ልጅ ቂም መቀበል የለበትም ካሁን በኋላ እኔ ጋር መቆም አለበት። ይህንን በማመን እኔ ለሀገሬ ተስፋ ነኝ። በወጀብ ውስጥ መሻገር ይታየኛል፣ በማዕበል ውስጥ በፍጹም መጥፋት አይታየኝም። ከዚህ በፊት አልጠቀምኩም ይሆናል፣ ከዚህ በኋላ ግን እጠቅማለሁ። ዝም አልልም፣ እናገራለሁ። በሚያፈርሰው በኩል ሳይሆን በሚገነባው በኩል እቆማለሁ። አንድ ልጅ አስቸገረኝ ምን ብሎ አስቸገራትልኝም
ያቺን ነገር ግን እንዳትናገሩ እንደዚህ ነው የሚበሏት ያልኩት አስቸገረኝ እንዴ ዝም ብሎ ሲድብ ተቋሙ ጥላቻ ምናምን ያወራል እና እንደዚህ ያልኩት ይሄን ቀይወት እኛም በልተነዋል አቃጥሎ ነው የተወነው ተወልኩት እና ይሄ ጥላቻ ቀይወት ብዙዎች በልተውት አቃጥለዋቸዋል እና አመሰግናለሁ በጣም በተጣበበና ቢዚ በሆነ ሁኔታ ውስጥ ነው የመጣሁት ነገ ሚሊኒየም አዳራሽ ፕሮግራም ስላለኝ ማለት ነው ክፉ አይንካችሁ ያገሬ ልጆች አሜን